سلام ودي أرناكوت شو بيس سوتش دي ناتشو أرناكوت كفلي بارالو زارين بارتس فيديو متشالو بزاري فيديو بتدعى كامي تيجي كاتشونين عند تيجي مال سلا شو الله مالتنا ودي ثارجناو مايكروسوفت تور دلائل نزيد دم ملكة واتشو رومان كتروش ماسك بات منشلو نزيد دمو لك رومان نمبرو خلا كبو هلا بتمسح سيزيجا مت ملكة واتشو عربي نمبروش مهم دمو ما ده بيني كتروش أشيل مالو عند بولي كتلال دم تيو تان قلت يالي كتلال مالتنا سلزي قلتو አንድ ላይ አቀናጅተን እንዴት በቀላሉ ማስገባት እንደምንችል አሳያችኋለሁ። ከዛ በፊት ለቻናሉ አዲስ ሆናችሁ ሰብስክራይብ እንደዚሁም ደግሞ ይሄን ቪዲዮ ላይክ በማድረግ ብትጀምሩ ቻናሉን ትደግፋላችሁ ማለት ነው። አሁን እንዴት እንደምታስገቡ አሳያችኋለሁ። ስለዚህ ለማስገባት ምንድነው የምታደርጉት? መጀመሪያ ኢንሰርት ጋር ትመጣላችሁ። በመቀጠል ፔጅ ነምበር ሚል እዚህ ጋር ታገኛላችሁ ማለት ነው። ቺንስ እናቋት ደግሞ የተለያዩ አማራጮች ይመጣሉ። እኛም ቦተም ላይ ነው ማስቀመጥ የፈለኩት። ስለዚህ ቦተም ኦፍ ፔጅ ሚለውን ትነኩና ቦታ መሆኑ ዳር ላይ ነው መሃል ላይ ነው ያለ ያማርታችኋል። መሃል ላይ ከፈለጋችሁ ጽኙን ተነካላችሁ ከዛ መሃል ላይ ያስቀምጣዋል ማለት ነው። እኛ ግን አሁን የፈለግነው ሮማን ነምበር ስለሆነ ፔጅ ነምበር እንትሏጋ ተመጡና ፎርማት ፔጅ ነምበርስ እንትሏን ተነካላችሁ። ከዛ እዚህ ጋር እንደምታዩት የተለያዩ አማራጮች አሉ። ቀስቷን ተነኩና የፈለግናት ቺ ሮማን ነምበሩን ስለሆነ ክሊክ እናደርጋለን። ከዛ እዚህ ጋር መታችሁ ኦኬ ታደርጉታላችሁ ማለት ነው። እንደምታዩት አሁን ሁሉንም በሮማን ነምበር ያስቀምጣዋል። አንድ ብሏል እዚህ ጋር ዝቅ ስትሉ ደግሞ እዚህ ጋር ሁለት ይያለ ይከተላል ማለት ነው። ለምሳሌ 3 ብሏል እዚህ ጋር ከ3 በኋላ ያሉትን ደግሞ በአረቢክ ነምበር ወይም በመደበኛው ቁጥር ደግሞ ማስቀመጥ ፈልጋለሁ ከዚህ ጀምሮ አንድ ብሎ እንዲቆጥርልኝ ማለት ነው። ስለዚህ ምንድነው የምታደርጉት? ለምሳሌ 3 ብሏል እዚህ ጋር ከዚህ እንዲቀጥልልኝ ፈልጋለሁ። ስለዚህ እዚች ጋር መታችሁ ዳሯ ላይ ክሊክ ታደርጋላችሁ። በመቀጠል ሌአውት ሚላለ እሱ ጋር ተመጡና ፔጅ ሴታፑን ታስተካክላላችሁ ማለት ነው። እዚች ጋር ከመጣችሁ በኋላ ብሬክስ ምትላለች እሷን ተነካላችሁ። ከዛ ወዴት ነው ብሬክ ማረጋው ሲላችሁ ወደ ኔክስት ፔጅ ትውጣላችሁ። አሁን ሁለቱ ለያይቱልናል ማለት ነው። ከዛ እዚህ ጋር አሁን አዲስ ማስገባት እንችላለን። እዚህ ጋር ተመጣላችሁ። አሁንም በሮማን ነምበር እንደተጻፈች ነች ክሊክ ታደርጉባታላችሁ። ከዛ እነዚህ እንዳለ አክቲቭ ይሆንላችኋል። ፔጅ ነምበር ምትሏጋ ተመጡና ፎርማት ፔጅ ነምበርስ ምትሏን አሁንም ትነካላችሁ። ከዛ እዚህ ጋር መተናውኛ ይፈልግነው ቁጥር ነው 1 2 3 ይሄኛው ማለት ነው። እንዲቀጥል ደግሞ ይፈልግነው አሁን ከቆምንበት ጀምሮ ስለሆነ ስታርት አት ምትሏን እዚህ ጋር ዋን ታደርጋላችሁ። ስታርት አት ምትሏ ኮንቲኒዩስ ካደረጋችሁት ከዛ ወደ የሚቀጥልባችሁ ከዛ ኦኬ ትሉታላችሁ። እንደምታዩት አንድ ብሏል እዚህ ጋር። ዝቅ ስትሉ ደግሞ ሁለት ሚለውን ታገኛላችሁ። ወርታች 3 እያለ ይቀጥላል። ከላይ ደግሞ ያስገባናቸው ሮማን ነምበሮች እንደምትመለከቷቸው ባሉበት ይቀመጣሉ አይጠፉብንም ማለት ነው። ስለዚህ ለዛሬ አስኩላችሁ ይህን ይመስል ነበር። ቪዲዮ ከተመቻችሁ ላይክ ማድረግ እንዳይረሳ። እንደዚሁም እዚህ ኢንዱስትሪ ላይ የምትመለከቷቸው የተለያዩ ቪዲዮዎች አሉ እነሱም እንድታዩ ጋብዝኳችሁ። አመሰግናለሁ በጣም ቻው።